الحمد لله رب العالمين والصلاة والسلام على سيد المرسلين نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين أما بعد ودي تكبراتشو وندموشي ناهتوشي بتكتات هاي لا توسنو جزياتوش بأربعين النووية حديث لاي بتتكسو أندان لتمرتوش لاي بهل نو مسارات بس بستنيو حديث لاي نعمان ابن بشير يتبالوت صحابي رضي الله عنه بزقبوت وين بنقبو حديث لاي كنبي صلى الله عليه وسلم سمتو حلال قلصنو حرام قلصنو بمهكل قن اوزا قابينا قرو تشالونا تتنقاكو يميلون حديث كزام اوزا قابينا قروش من الدمي مسلو ايتن حلال انه حرام السبال من مالتنا ويميلون با اتك علي ملكو الله نقروتشن بمولو يفتروا لينيانو حرام يميل سونو ماسرجا ميسفلقو سلازي عند سو حرام عند النقر لمالتهم هنا حرام بمن بالبت وقت بكية هنا بتقام صدرتي على من امي بما عوزاق ملكو ترتي على ماسرجا بالبت ونيتا لهوني قبال يميلو مدمدم يلي درسنا بمحل اوزاغابي يهونا حلال انه حرام محل لاي اوزاغابي يهونو قدوشن ملايانا يسولج ايمرون تتكمو كل جزي بحلال انه بحرام قدوش لاي للناس سبب يقبو نقر الله انه سبحانه وتعالى سويو براسونا بالله محكل يالو انه انجي لياس سبب يقبو سو مني لينيال وين سووش يهين قدوش بتعبي تالوتال كسووش عيدا لم ليايو ميقبو بسونا بالله محكم نفسون جنزمون تيناون عيمرون كبرون حيمانوتون يميغودو يهونو نغروش باتك علي مالك يبزام ينسم النزي نغروش سيكستو بات نغروش قلس يهونن كوان ماسرجا نورو هي نغر حرام نو يميل قرآن لاي وحديث لاي بايمت قلتن كوان كشوبو هاوست لغبا اندميشن لترطرين قبوان مكناتو النزي نغروش ወንተው በታል ማለት ነው ለዚህ ነው ለምሳሌ አንድ ሰው መብራት ቀይ መብራት በጥሶ ማለፍ ቁርአን ላይ አምጣልኝ እስኪ حرام ነው የሚል ሊለን ይችላል አንድ ሰው የፈለገ ብንፈልግ ቁርአን ውስጥ እናገኝለት አንችልም ቀይ መብራት መበጠስ ክልክል ነው የሚል ነገር ግን ኮመን ሴንስ ተጠቅሞ ማንም ሰው ቀይ መብራት እየነዳ በቀይ መብራት ማለፍ የሚከተለው ሌላው አረንጓዴ የበራለት መኪና መጥቶ ሊገጨውና እሱንም ሆነ ወይ እሱ ጋር አብሮ ያሉትንም ሰዎች ህይወት አደጋ ላይ እንደሚጥል ያቃል ማለት ነው። ስለዚህ በዚህ አይነት መልኩ ጤና ገንዘብን ክብርን እንደዚሁም ደግሞ ሃይማኖቱን ራሱ በተለያዩ ለምሳሌ ባለፉት ጊዜያቶች ስለሱስ ሰዎች ምናምን አውርተን ነበር በሱስ በመናምን የተጠመዱ ሰዎች ብዙ ጊዜ ለዛ ሱስ ሲሉ የሚተዋቸው የዲን ጉዳይ አለ ሶላት አዛን ሲል ደስ አይላቸው ቀጠሮ ሌላው ቀርቶ ለሚስቶቻቸው ለልጆቻቸው የሚሆንና ጥሩ የሆነ እንኳን ትርፍ ጊዜ ላይኖራቸው ይችላል በሚለው በጣም ብዙ ነገሮች በዚህ ጉዳይ ላይ አውጥ መደምደሚያ ላይ በዛ ሐዲስ ላይ ያነሳ ነው ከዚህ ሁሉ የዚህ ሁሉ ችግርና የዚህ ሁሉ ጣጣ በተለይ በሐራም ጉዳይና በሹብሃ ጉዳይ ላይ የመግባቱ ችግር ከልብ ጋራ የሚያያዝ ስለሚመስል ይመስላል بحديثه مدمدميا لي فإن في الجسد مضغة إذا صلحت صلح الجسد كله وإذا صلحت صلح الجسد كله وإذا فسدت فسد الجسد كله بل بسونتا تشنوست عندت مدة سقاء لك قراج سقاء لك ياتي قراج سقاء ملكام كونج ملكام ليلاون سونتوش ملكامي هنا اللو قن ያቺ ቁራጭ ስጋ መጥፎ ከሆነች ደግሞ እንዳለ ሌላው የሰውነት አካል መጥፎ ይሆናል ልብ ነው እሱም ተጠንቀቁ ተብሎ በልብ ጉዳይ ላይ የልብ በጣም ከባድ ችግሮች በየ ባለፈው ሳምንት ኢብኑ القيم رحمه الله የልብ ጉዳት የሆኑና እንደው አርካን الكفر ከኩፍር ጋራ የኩፍር መሰረቶች ናቸው ብሎ ኢብኑ القيم ያስቀመጣቸው የሆኑ አራት ነገሮች ተጠቅሼ ነበር አንደኛ ኩራት ሁለተኛ ስሜት ወይም ሻህዋ ሶስተኛ ሐሰድ ወይም ምቀኝነት እንደዚሁ በመጨረሻ ቁጣ
የሚል አራት ነገሮች አስቀምጬ ነበር። ስለዚህ እነዛ ነገሮች የልብ በሽታ እንደሆኑት ሁሉ قلب السليم ደግሞ ይባላል። የነሱ ተቃራኒ የሚባለው ደግሞ ልብ ምን አይነት ነው? ስለዚህ ዛሬ ኢንሻአላህ በዛሬው ዕለት ባጭሩ ላይ መፈልገው አላህ Subhanahu Wa Ta'ala ቁርአን ላይ إلا من أتى الله بقلب سليم يوم القيامة سوج خزي استناتشو ربي لا تخزني بلو بل الله سبحانه وتعالى نبي صلى الله عليه وسلم دعا كم التالر قبت نقر عنده يوم القيامة التاورده زك التادرقه يما يقبانين بوتا التستين يا يمي هونو نقر دقمو من المجينو سوج لباتشو ترو يال هونو سيمتونو لباتشو سليم هونو ويم አዳ ብሎና ሰላማዊ ሆኖ ካልመጡ ነው ይላል። ስለዚህ የልብ ሰላማዊነትን በተመለከተ የምናየው የልብ ሰላማዊነት በሁለት ነው የሚከፈለው። አንደኛው ሰላማዊነት ከአላህ ጋር Subhanahu Wa Ta'ala በተያያዘ ከአላህ ጋር በተያያዘ ልቦች ሰላማዊ ናቸው ምንላቸው ከአላህ ጋር Subhanahu Wa Ta'ala በተያያዘ ባለፈው ኩራት ያልነው ቁጣ ያልነው ስሜትን መከተል ያልነው እንደዚሁም ደግሞ ምቀኝነት ያልናቸው ነገሮችን ከአላህ ጋር Subhanahu Wa Ta'ala በተያያዘ መጠንቀቅ። ለምሳሌ አንድ ሰው ኩራተኛ ነው ስንል ሁለት ባህሪዎች እንዳሉ ተክሰናል። አንደኛው ሐቅን ነገር አለመቀበል ነው ብለናል። ሐቅ ነገር ሲመጣለት አልቀበልም የሚል ልብ ካለው ያ ልብ ኩራተኛ ነው ማለት ነው። ከማንም ይምጣ ያ ሐቅ ምናልባት የመጣው ከሱ በደረጃ ዝቅ ካለ ሰው ከልጁ ሊሆን ይችላል በሱ አይታ ወይም ደግሞ በስታተስ ወይም በአቋም ለምሳሌ እሱ ማናጀር ነው ግን ሐቁን አምጥቶ የነገረው ምናልባት ጽዳት ሰራተኛው ሊሆን ይችላል ወይም ሴኩሪቲ ወይም ደግሞ ዘበኛው ሊሆን ይችላል በሱ አይታ ያንን ሰው ባለው የሥራ ድርሻ ዝቅ አድርጎ ቢመለከተውም እንኳን ነገር ግን ሐቅን አምጥቶ ስከነገረው ድረስ የመቀበል ግዴታ አለበት። ስለዚህ ሐቅን ግን መቀበል ሲያቀተው ያ ሰው ምን ይባላል? ኩራተኛ ነው። ምንም ጥርጥር የለውም። ሁለተኛው የኩራት መንፈስ ደግሞ የሚታየው ይሄ ነው። እንግዲህ ሐቅን አለመቀበል ሲባል ብዙ ጊዜ ከአላህ ጋር Subhanahu Wa Ta'ala ያነካከዋል። ለምሳሌ በቁርአን አያቶች አስተዋጽኦ ሰውየው ሊሆን ይችላል በነብዩ ሰለላሁ ዐለይሂ ወሰለም ሐዲሶች ወይም በአጠቃላይ ሐቅን የመቀበል ግዴታ የጣለብን አላህ። ስለዚህ ያንን በጣስን ቁጥር ኩራቱ የሚጀምረው በአላህ ላይ ነው ማለት ነው። ምክንያቱም ሐቅን እንድንቀበል የሚያዘን አላህ ነውና። በሁለተኛው ደረጃ የሁለተኛው ክፍል ያያዘው ልክ እኔ ልብን ሰሊም የሚለው በሁለት ይከፈላል እንዳልኩት ሁለተኛው ከአላህ ውጪ ያለ ፍጥሮች ጋር የተያያዘ ነው። ከመላእካ ጀምሮ ማለት ከመላእካ ጀምሮ እስከ መጨረሻው የእንስሳት አይነት ማንኛውም አይነት እንስሳ ይሁን ማለት ሌላው ቀርቶ በተለምዶ ሁላችንም በተለምዶ አንዳንዴ ውሻን የመናቅ አይጥን የመናቅ የመሳሰሉት ነገሮች አሉብን። ያ እንኳን መኖር የለበትም እንደ ሙስሊም ማለት ያ እንኳን በጣም ምክንያቱም ሁሉም የአላህ Subhanahu Wa Ta'ala ምንድናቸው ፍጥሮች ናቸው። ስለዚህ ነው አዕየርተኒ ይላል አንድ ሰው አንዱን ሰውዬ በመልኩ ላይ ተንተርሶ በሆነ ግጥም ሲሰድበው ምን አለ እኔ ላይ ነው ትችቱ አሁን እየተጠነጣጠረ ያለው ወይስ እኔን የፈጠረኝ ጌታ ላይ ነው? ስለዚህ አንዳንዴ የምንወረውረው ቃል አንዳንዴ የምንሰነዝረው ትችት በሆነ ሰው ላይ ሳይታሰብ ወደ ምን ሊወስደን ይችላል? ወደ خالق الله سبحانه وتعالى ሊወስደን ይችላል። ለዚህ ነው لا يسخر قوم من قوم عسى ان يكونوا خيرا منهم ولا نساء من نساء عسى ان يكن خيرا منهن አንዳቹ ባንዳቹ ላይ ፈጽሞ ምን ልታደርጉ አይገባም ልትቀልዱ ወይም አንዳችሁ ባንዳችሁ ላይ ልታሾፉ አይገባም ብሎ አላህ Subhanahu Wa Ta'ala ካንዱ አንዱ ኸይረኛውን አላህ ነው Subhanahu Wa Ta'ala የሚያቀው የሚለን ማለት ነው። ምናልባት እኛ ዝቃን ግን ያየነው ሰው በአላህ ዘንድ ትልቅ ከፍታ ያለው ሊሆን ይችላል። ይሄን እንደ ምሳሌ በሐዲስ ላይ ካየነው አንድ ጊዜ አብዱላህ ኢብኑ መስዑድ ረዲየላሁ ዐንሁ ويم عبد الله بن مسعود رضي الله عنهما عندك ان رضي الله عنهما من لو اباتي يوم مسلم سيهون اسو مسلم سيهون نو باطرا ان ሁለቱንም رضي الله عنهما مكناتهم ሁለቱንም يطرناቸው ስለሆነ ማለት ነው ስማቸው እና በ
አንድ ጊዜ የሆነች ነገር ለማውረድ ተምር የተምር ዛፍ ላይ ይወጣል አብዱላህ المسعود በጣም ቀጭን አጭር ነበር በተፈጥሮ ማለት ነውና ወደዛ ያቺ የተምር ዛፍ ላይ ቶሎ ተንጠላጥሎ ወደ ላይ ሲወጣ የተወሰኑ ሰሃቦች ከሰራዩና የእግሩን ቅጥነት አይተው እንደመሳቅ ዳዳቸው ማለት ነው እንደመሳቅ አረጋቸው እና ምን አይነት ቀጫጫ ግርናት ምናምን ለማለት ያህል ማለት ነው ግን ነብዩ ሰለላሁ ዐለይሂ ወሰለም አዩዋቸውና ገባቸው በዛ ሁኔታ እንደሳቁ ማለት ነው እና ምን አሏቸው አተድሐኩና ሚን ሳቂ ሳዕድ አሏቸው ከ የሳዕድን ወይ ሚን ሳቂ አብዱላህ ኢብኑ መስዑድ ያብዱላህ ኢብኑ መስዑድ እግር ይሄ ኢብኑ መስዑድ يعني የሱ እግር ነው የሚያስቃችሁ ቅጥነቷ ምናምን ከዛ በኋላ የሱን ሞራልም ከፍ ለማረግም ትክክለኛውንም ሐቁንም ለማስቀመጥ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ إن ساق عبد الله بن مسعود يزيه يا عبد الله بن مسعود الذي ساق يالاچوبت يهونو يا اغرو درجه الله جا سبحانه وتعالى هي بتام رجم بعالم كفتهنيا رزمت يالو تبلو كميتاسبو ترارا يبلطنو بلو النبي صلى الله عليه وسلم يا احد ترارا يا احد تراران كسو ميزانو كف يالنو بلو تناغرو لت يلال سلازي بزو غزي سوچ በሌላው ላይ ያላቸው እይታ ከአንድ ሳይድ ብቻ ከሆነ አንግል ብቻ ይርሐምከላህ ከሆነ አቅጣጫ ብቻ ይሆንና ግን አላህ Subhanahu Wa Ta'ala በሚያውቀው አላህ Subhanahu Wa Ta'ala ያንን ሰው ባላቀው ሌላ መንገድ ላይ ላይረዱት ይችላል ስለዚህ በማንኛውም ሁኔታ ሌላው ቀርቶ እዚ ላይ አንዳንድ ሰዎች ምናልባት በጣም ፈርዘር እንድንሄድ መፈልገው እንደነው ሌላው ቀርቶ በሃይማኖት እንኳን የሚለዩን ሰዎች ላይ ሌላው ቀርቶ በተፈጥሮ እንዳልኩት እንስሳ የመሳሰሉት ነገር ላይ ቢሆን ምክንያቱም አንዳንዴ አናውቀው መቼ ነው ኻቲማችን ነው የሚወሰነው መጨረሻችን ነው የሚወሰነው አንድ ምናልባት በጣም የናቅነውና ምናሾፉበት የሆነ ሰው አላህ ሂዳያ ሰጥቶት የተሻለ ቦታ ደረጃ ደርሶ ልክ እንደ ዑመር ኢብኑል ኸጣብ አንዳንዱ ሰዎች ምን ይሉ ነበር ዑመር ኢብኑል ኸጣብ ቀርቶ ዑመር ኢብኑል ኸጣብ የሱ አህያ ሳይሰልም እሱ አይሰልምም ነበር ብለው ይምሉ ሰዎች ነበሩ በጣም በዑመር ኢብኑል ኸጣብ ጉዳይ ላይ ያላቸው አመለካከት ከመውረዱ የተነሳ ማለት ከዛ በኋላ ግን መታየት ነው ዑመር ኢብኑል ኸጣብን አላህ አለቆት ነብዩ ሰለላሁ ዐለይሂ ወሰለም ዑመሩን ፊል ጀነህ ብለው እስኪናገሩለት ድረስ የሆነው ሰው ሆነ ማለት ነው ስለዚህ በማንኛውም ሰው ላይ ያለን አቋም የማሳነስ ዝቅ የማድረግ አይነት ስሜት ካለ يا كلب السليم وين قلب السليم كميلو كسلاموي لب كميلو يوطان ما معناته هنن بهولت كاتابوري نو منناو اندنياو كالله غار يتيازو نو كالله غار يتيازو ليلاو ليتتكس ميغباو كل غزي لب سلاموي نو معنات كالله غار سبحانه وتعالى بالله لا يالن توكل بالله لا يالن ممكات بتام كفتهنيا درجه لا مدرسه علمت ፈጽሞ ከአላህ ውጪ ሌላ ኃይል ይሰጠኛል ይጠብቀኛል ወይም ደግሞ እንደዚህ ያደርገኛል ብለን ከአላህ ውጪ ባለ ነገር ላይ መመካት ነገር አያስፈልገን በዚህ ጉዳይ ላይ በተለይ እኛ ምናልባት አንዳንድ ጊዜ በከተማውም በመንም ትምርቱን አግኝተን ይሄ የሽርክ አደገኝነትን በጣም የተማርን ያለን ሰዎች ብዙ ጊዜ ይሄ ነገር ላይ መጣብን ይችላል ግን በቤተሰቦች ደረጃ በፊት የነበረና እስካሁን ድረስ የቀጠለ በባህል በምን ተንተራሶ የመጣ ለምሳሌ አንዳንድ ጊዜ ሮብ ቡና ካላፈላሁ በስተቀር ለአብዶዬ እንደዚህ አይነት አደጋ ይፈጠርብኛል ብሎ በአብዶዬ ላይ መንተራስ ያለባቸው ሰዎች እስካሁን ድረስ አሉ። አንዳንዱ እንደዚህ የሆነ ቀን እንዲካላደረኩኝ እንደዚህ አይነት እስለት ለዚህ ለገሌ ካላስገባሁኝ ወይም እንዲህ አይነት ነገር እጄ ላይ እግሬ ላይ ካላሰርኩኝ ወይም አንዳንዴ እንዲህ አይነት ውሃ ላይ ጠበል ሄጄ ካላስካላ ራሴን ካላስፈታሁኝ ወይ እየተባለ የተለያዩ በጣም ከአላህ Subhanahu Wa Ta'ala ላይ አላህ ላይ ከመወከል በአላህ ላይ ከመመካት የራቁ የሆኑ ጉዳዮች አሉ። እንደዛ አይነት ከሆኑ አልባሌ ነገሮች ልብን ማጽዳት ሽርክ ከሚባለው ነገር ማለት ነው። ይሄ ከአላህ ጋር Subhanahu Wa Ta'ala በተያዘ ማንኛው በአላህ ላይ መጥፎ ጥርጣሬ الله اللي يادرغينال الله اللي يادرغينو ويم دغمو الله سبحانه وتعالى يهونا غزي عندانون سو وي بهازن عند نغر يامطابتا يا عند ادغا بيمطابت وقت بذا ادغا لاي بتام كلك بلاي بمازن كمازن يتنسى الله لا سبحانه وتعالى يالهونا حس مسطت
አላህ ወነት ቢወደኝ ቢሆን እንዲያረገኝ ነበር አላህ ቢኖር እንዲያደርግ ነበር ብሎ ሁሉ አላህ ላይ በጣም የሚንጠራራና አቅሙን ባልጠበቀ መልኩ በጣም አላህ ላይ ሱብሃነሁ ወተዓላ ድንበር የሚያልፋል ከእንደዚህ አይነቶች በሙሉ አስተሳሰብ ልብን ማጽዳት ማለት ነው ከአላህ ጋር በተያያዘ ያለን አቋም ከአላህ ጋር በአላህ ፍቅር ስንመጣ እንደዛው ቀልበን ሰሊም በሻህዋ ደረጃ ኩራት ብለናል ወደ ቀልበን ሰሊም በቀልበን ሰሊም በሚለው ወይም ልብ ሰላማዊ የሚለው ከሻህዋ አንግል ስናየው ደግሞ ለአላህ ሱብሃነሁ ወተዓላ ቅድም ስንማር የነበረው ለምሳሌ ሰውየው ስሜቱ እንቅልፍ ላይ ነው ስሜቱ ከሴት ጋር በተያያዘ የሆነ ነገር ይጎትተዋል ግን የአላህ ሱብሃነሁ ወተዓላ ደግሞ ጥሪ ሌላ ነው በዚህ ጊዜ የአላህን ማስቀደም ማለት ነው ቀልበን ሰሊመን ወይም ጥሩ የሆነ ልብ ሰላማዊ ልብ የምንላቸው ስለዚህ ልብን ከእንደዚህ አይነቶቹ ነገሮች በሙሉ በማጽዳት ከሽርክ ከመሳሰሉት ነገሮች ከአላህ ጋር በተያያዘ ነገሮች በጣም ከኩራት ከእልህ ከመሳሰሉት ነገሮች ራስን ማጽዳት ነው ሁለተኛው ከሰዎች ጋር በተያያዘ በተለይ ዛሬ እንደመጨረሻ ማስታወሻ ማደርገው ስለ ኩራት በደንብ ተነጋግረናል ስለ ምቀኝነት በደንብ ተነጋግረናል ስለ ስሜታዊነት በደንብ ተነጋግረናል የመጨረሻ ግን ዛሬ በጣም አንዳንድ ወንድሞቼ ላይ የማየውና የማስተውለው በመሐከላችን ከሚከሰት ጥሩ ያልሆነ ነገር ምንድነው ቁጣ ያልናት ቁጣ እንደነ አቡ ጀህል አይነቱ በጣም በነብዩ ላይ በመቆጣት ጋቢውን አራግፎ ነብዩን እንዳይከተል አድርጓቸው ግን እኛ ጋር ደግሞ ከሚከሰቱት የቁጣ አይነቶች በአብዛኛው ከአላህ ጋር ሱብሃነሁ ወተዓላ ከሚያራርቀው አንዱ ሆኖ ይያለ በሁለተኛ ደረጃ ግን እርስ በርሳችን የሚያራርቀን የቁጣ አይነት አለ አንዳንድ ጊዜ ባልና ሚስቶችን የሚያለያይ አንዳንድ ጊዜ ወንድምና እህቱን በተሰብ ቅርብ የሆኑ ቤተሰቦችን የሚያራርቅ አንዳንድ ጊዜ በዳዕዋ ላይ አብረው የሚሰሩ ወንድሞችን የሚያራርቅ የሆነ የቁጣ ባህሪ አለ ሰዎች በተፈጥሯቸው ሊቆጡ ይችላሉ ይሄ አንዳንዴ ዋጅብ የሆነ ቁጣ አለ يعني عند وندم لاي طرو يالونا نغير ستاي يمت القطابت لمثالي فلما رجع موسى الى قومه غضبان اسفا الله سبحانه وتعالى موسى عليه السلام عند مثالي لنيا ستاي بتام تقططو نبر حزبوچو من سيادرغو يانن طاوت سيابلكو كقطاو يتنسى راسون القطاطر اكتوت يازون مصحف ورورو الى يتيلال انسانو ወዲያው ቁጣውን ምን አደረገው ማለት ነው ዋጥ አደረገው እና ቶሎ ብሎ ወደ እንትሩ እንደውም ዱዓ ያደርግለት ገባ ሀሩን ላይ አንዳንዱ ወንድሞች ግን በመንቆጣበት ወቅት አንዳንዱ አመት ያኮርፋል ሳምንት ያኮርፋል በመኮራረፍ ጉዳይ ላይ የወረዱ ሐዲሶችን በመናይበት ወቅት በጣም ከባድ ናቸው በመኮራረፍ ጉዳይ ላይ የወረዱ አንዳንድ ሐዲሶችን ስናይ الله سبحانه وتعالى يسو لجوشن سرا ودلائك بمي متعبتنا بمي قبلبت وقت ينزين هلتون سووش سرا أقويو قلت هي صلاة سبدوالكو ما شاء الله زكاة دربوال حجة دربوال إذا لا يترون قروش سبتوال أي النزي يهلتون سووش سرا قل أقويو حتى يصطلحا اسكم التارك أدرس إلى الله سبحانه ስለዚህ አንዳንዴ ረመዳን ጾሙ ማለት ነው ሰውየው ላይቀበለው አላህ Subhanahu Wa Ta'ala ይችላል በዚህ አይነቱ ከወንድሙ ጋር ባለ ሹህ ወይም ጥላቻ ግል ይባላል አላህ Subhanahu Wa Ta'ala ይጠብቀንና ወንድም ለወንድም ያለው አንዳንድ አለመግባባት ጉዳዮች ወደ ምን መሄዳቸው ወደ ጥላቻ መሄዳቸው ከዛ ያን ሰውዬ ሳይው መናደድ መጀመር ከዛ ሰላም ላለማለት ፊቱን መንገድ መቀየር ቦታ መቀየር ይህ አይነቱ በጣም ሊስተካከል የሚገባው የሆነ ባህሪ ነው በዚህ ምክንያት አንዳንዴ ብዙ ሰዎች አብረው ብዙ ነገር መስራት ሲችሉ ሳይሰሩ እናገኛለን በጣም ጥቂት ወንድሞች ሌላው ቀርቶ በጣም ጥሩ የሆኑ ስራዎችን አብረን በምንሰራባቸው በተከሰቱ አሁን እኔ እማቃው የተወሰኑ አህዋል ወደ 3 4 ካፕሎች ሁለት ሰው ሆነ በሚሰራ የዒባዳ ያውም በእስልምናን በመካደም ጉዳይ በዳዕዋ ስራ ላይ ተጣልተው አንዱ አንዱን እስካሁን አያናገረው ይሄ ነገር የተከሰተው አንዳንዴ በድር ጉዳይ ላይ ወይም የበድር ፕሮግራም ላይ ስንሰራ ሊሆን ይችላል ወይም ይሆነ አንዱ በአንዱ በሐሳብ ደረጃ ላይስማማ ይችላል አንዱ አንዱን ተው ይሄ ነገር ልክ አይደለም ሊለው ይችላል ግን ያ ግን ተጎትቶ
يعني يا يا خير سرا يا يا خير تلك سرا قل تسمو تغنتتو متو شراش عندو واندمون اسكالمان ناقر درجاك هذا الرسا خيرات شنن بليلا بليلا منقر مني يارقنو إيات أفانو نوال سلازي بمان من يوم هنيتا بمان من يوم هنيتا يتلايو يحساب على مقباباتوش بواندموش مهال ببالنا ميست مهال باباتنا لج مهال بدرجتوش مهال لكستي شنن قل تككلين يو أكاهين عند سلطنة سو ሁለቱም ተቀራርበው ወይ ሌላ ሰው እንደ ቆም ብለው ራሳቸው ናንጂኛ ይሄን ነገር እስኪፈታልን ብለው አንድ ሰው ጋር ሄደው የሚመቻቸው ሰው ጋር ሄደው ያንን ጉዳይ ሊፈቱት ነው የሚገባው እንጂ እንደ ምንድነው እንደ ህፃን ልጅ ተቆራርፎ አንዱ አንዱን ልክ ሲመጣ በዚህ በኩል ይሄዳል አንዱ እንደዚህ አዑዙ ቢላህ እንደዚህ አይነቱ አከሄ በእስልምናችን በጣም አደጋ አለው لا يحل لامرئ ወይም ለአንድ ሰው አይበቃለትም ان يهجر اخاه فوق ثلاث ከሶስት ቀን በላይ አንድ ወንድም ሙስሊም ወንድሙን ሊያቆርፈው አይገባም ብለዋል። አለመነጋገር አለመወያየት ከዛ ችግሩን ለመፍታት እርስ በርስ አለመቀራረብ በራሱ ያን ችግር በጣም የባሰ ሸይጣን እንዲገባበት አድርጎ ከዛ ሁሉም በየፊ ነው። አንዳንዱ ትንሽ በትንሽ ጉዳይ በማቆረፍ የተነሳ ሌላ ድርጅት ይመሰረታል። ሱብሃንአላህ። አንዳንዱ ትንሽ ተቋርፎ አመቱ ሙሉ ሌላ ነገር ሲሰራ ይቆያል። የዛ ሰውዬ ጉዳይ ላይ ወይ ያንን ሰው ሲያማ ይቆያል ወይ የዛን ሰው ስም ባልሆነ መልኩ ሲያነሳ ይቆያል የበሳሰለ እነዚህ ነገሮች በሙሉ ምን ይባላሉ ግል ይባላሉ ግልና ህቅ ይባላል ግል ማለት ጥላቻ ማለት ልብህን ማብሰልሰ በቃ አንድ ያርጎኛል ስለሱ ብቻ መጨነቅ ለምን ራስን ትገላለህ ለምን ሰላም አትሰጣትም ራስህን ከዛ ሰው ጋር ሰላም አድርገህ ሰላም አውርደህ ከዛ በኋላ ተቃቅፈህ ብለህ ነገሮችን ወዲያው መርሳ ማንም ሰው ማንም ሰው እዚህ ምድር ላይ የፈለገውን ቢያደርግ ሰላም ይሆንና ምንም ከሰው ጋር የማይነካካበት ነገር ሊያገኛቸው ነብዩ ሰለላሁ ዐለይሂ ወሰለም እነዛ የሚወዷቸው ሰሃባዎች መሐከል ይሄ ነገር ልክ አይደለም ያለ ሰው አለ። ይሄ በኡሁድ ዘመቻ ጊዜ ወይም በበድር ዘመቻ ጊዜ ሰዎች የወረሷቸውን ውርሶች ወይም የምንድነው ሙርኮች በሚከፋፈልበት ወቅት ይሄ ነገር ልክ አይደለም ብሎ ነብዩ ላይ ሰለላሁ ዐለይሂ ወሰለም ያቆረፈ ነው ከሰሃባዎች ነው ለአንሳሮች ወይም ለሙሃጅሮች የበለጠ ይገባቸዋል ብለው ከሙሃጅሮች ከአንሳሮች ነብዩ ላይ ሳይቀር ምን ያሉ ነበር የተናገሩ ግን ወዲያው ነው ሶልቭ የተደረገው ኑ አምጡ ጉዳዩ ወዲያው አንዱ ሰሃቢ ረዲየላሁ ዐንሁ ነብዩ ላይ ሰለላሁ ዐለይሂ ወሰለም ያልሆነ ነገር ሲናገር ልጁ ሰምቶ መጥቶ ለነብዩ ነገራቸው ሰለላሁ ዐለይሂ ወሰለም ምንድነው ያረጉት እና ነው ያን ሰው እንጂ ተቋርፈው ተጣልተው ምናምን የሚራራቁበት ሁኔታ የለም። በነቢዩ ሰለላሁ ዐለይሂ ወሰለም የህይወት ታሪክ በሙሉ በህይወት ታሪካቸው በሙሉ የሚታወቀው የሆነው በአላህ ትእዛዝ እንዳያናግሯቸው ሶስት ሰሃባዎች ረዲየላሁ ዐንሁም 50 ቀን አቁርፏቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም 50 ቀን ከዛ በኋላ ቁርአን ወርዶ ነው ከዚህ በኋላ ያ ነገር ተፈቷል ብሎ እነዛ ሰዎች ሊናገሯቸው ይበቃ። ያ አይነቱን ቅጣት ወይ ያ አይነቱን ርምጃ መውሰድ ይቻላል ወይ አሁን በሙስሊም ላይ እርስ በርስ በመቆራረፍ የሚለው ላይ ዑለማዎች ማለት ትልቅ የሆነ ዲቤት አለው። ያ አይነቱ ማቆራረፍ ሰውየውን ወደ ሐቅ ይመልሰዋል በሚባልበት ጊዜ ብቻ ካልሆነ በስተቀር አይቻልም። አሁን ግን ምንድነው የሚሆነው አንተ አቁርፋ የራስህ ጉዳይ ሳታናግረኝ ለምን ሸያመት አትቆይ ይላል። ያኛውም ሳታናግረኝ ብትቆይ ለምን የፈልገደል አትገባ ሚስቲዩም እንደዛው ባሏን ታቆርፍላለች ጀርባን ሰጣ 10 አመት አተኛም ትሏለች። ምንም ይሄ ምንም እንትን የለውም ማለት ነው። ምንድነው የሚያመጣው የሆነ ለውጥ የለም በመቆራረፋቸው መሳሰል። ስለዚህ ትርጉም ሲሎነው አንዱ አንዱ ማቆረፉ ምንድነው ተብሎ ያኒ ወደ እንትን እንዲመጣ ወደ ሶሉሽን ወደ አንድ መፍትሄ የሚያመጣ ሲሆን ብቻ ነው ያንን የምናደርገው እንጂ ይሄ ሻህዋል ስሜታችን ለማርካት ብለን የምናደርገው ነገር አይደለም። ምክንያቱም ከባድ የሆነ ነገር ስለሆነ ማለት ነው። ለዚህ ነው ለምሳሌ ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ አንድ ጊዜ አቡበክር ሲዲቅ ላይ ተቀየመ በሆነ ጉዳይ እና يعني ጉዳዩ ምን ነበር መጥቶ አቡበክር ሲዲቅ ምን አለው እኔ የምታየው ነው ሐፍሳ ረዲየላሁ ዐንሃ የኔ ልጅ ከባሏ ተፈታ መጣለች እንድታገባ ትፈልጋለሁ አለው። ሲለው ዝም አለው መልስ መስጠት አልቻለም። ቆይ አለውና ሄደ አቡበክር መልስ አልሰጠው። እንዴት እንደዚህ ያረጋል ብሎ አቡበክር ተናገረ። ወይም ቢያላለኝ ወይሽ ያላለኝ ብሎ አቡበክር ላይ በጣም ተቀየመ ዑመር ኢብኑ ኸጣብ رضي الله عنه
አንድ ጊዜ እንደዚሁ በሰላምታ የተነሳ እንደዚሁ ዑመር ኢብኑ ኸጣብና አቡበከር መሃል የሆነ ነገር ተከሰተ። ግን ወዲያው ነው ሶልቭ የተደረገ ወዲያው። ምክንያቱም አይቆዩም። ወዲያው እንዲያረገኝ ብሎ ለነቢዩ ተናገረ። ነቢዩ ሰለላሁ ዐለይሂ ወሰለም ጉዳዩን አፈረጡት ማለት ነው። አይ ሐፍሳንማ እኔ ለአቡበከር ላግባት ወይ ብዬ ስለጠየቅኩት ነው፣ ስለዚህ አለቀ ነገሩ። እንደገና ደግሞ የነቢዩ ሰለላሁ ዐለይሂ ወሰለም ጉዳይ መጠበቅ አለበት አቡበከር፣ ምክንያቱም አንዳቸው ሊቀዳደሙ ነው ማለት ነው። እዚህ ላይ እዩት ምን ያህል ጥንቃቄ እንዳለ ማለት ነው። በሰላምታ ጉዳይ ላይ ያላየውም አለው ጭራሽ። ስለዚህ መስሎት ነው ያ እንግዲህ፣ አንተ እያየው ሰላም እያልከኝ ዝም ብለህ ሰላም እያልኩ ዝም ብለህ አለፍከኝ በሚል ተጣልተው ያውቃል። ስለዚህ የተለያዩ አለመግባባቶች በሰዎች መሀል ይከሰታል። አዎ በነቢዩም ሰለላሁ ዐለይሂ ወሰለም ጊዜ ማለት ነው። ነገር ግን ይሄንን ነገር ማረም አለብን። በተለይ እርስ በርሳችን እዚህ አንድ ድርጅት ውስጥ አንድ ቦታ ላይ አንድ ቤት ውስጥ አንድ ድርጅት ውስጥ አንድ አካባቢ የምንኖር አንዳንድ ሰዎች በጣም ይገርሙኛል። በጣም ለአላህ ነው ሱብሓነሁ ወተዓላ እውነት ስለ ወንድማማችነት የምንጠራው ወይስ አይደለም የሚለውን እስክንጠራጠር ድረስ ማለት ነው። ለምን? ለምሳሌ አንዳንዱ ሰው በጣም ውጪ ላለ ሰው፣ በጣም ሩቅ ላለ ሰው የሆነ ችግር ደርሶበታል ብሎ በጣም ሲሰቃይ ታዩታላችሁ። የሆኑ ወንድሞቻችን ተሰደዋል፣ ለእነሱ የሆነ ነገር እናደርግ ሲል ሰሙታላችሁ። ማሻአላ። ስለዚህ የወንድም ፍቅር አለው። ልክ ነው። የሆነ ወንድሜ እንደዚህ፣ ከዛ በኋላ ግን እዚህ አጠገቡ ያለ ወንድሙን ዞር ብሎ ማየ ይሁና ምን አገባኝ የሚልበት ደረጃ አለ። በቁጣ የተነሳ ማለት ይሄ ለአላህ ነው እውነት? ለአላህ ከሆነ ይሄም ሙስሊም ወንድምህ ነው፣ ይሄም ምንድን ነው ያኛውም፣ እንደውም ሩቅ ካለው አላህ ቁርአን ላይ አልአቅረቡነ አውላ ነው የሚለው። እነዛ ቅርብ የሆኑት ወንድሞችህ ይላቸዋል ነቢዩን ስ ላ ስለም አብረው ያሉት እዛ ያሉት እነሱ ናቸው ለአንተ የበለጠ ቅርብ ይላቸዋል። ለዚህ ነው ለምሳሌ ዘካ፣ ሰደቃ የመሳሰሉት በምንሰጥበት ጊዜ ራሱ በጣም ሩቅ ላሉ ሰዎች ከመስጠት ይልቅ ቅርብ ላሉት ሰዎች መስጠት ያለብን። ዘካተል ፊጥር ወይም ዘካተል ማል ራሱ አንዳንድ ዑለማዎች እስካሁን ጽፈዋል። ሌላ አገር እኛ አገር ሀብታም እንኳን ቢሆን ሌላ አገር መላክ ይቻላል አይቻልም ተብሎ ትልቅ የሆነ ሪሰርች ይጻፍበታል። ለምን እንደሆነ ታውቃላችሁ? ምክንያቱም ቅርብ ያሉ ሰዎችን እያስከፉ ጉያህ ውስጥ ያሉ አንዳንዱ ለሚስቱ ጥሩ አይደለም፣ ግን ለጓደኞቹ ፈገግታው በጣም ደስ ይላል፣ ማሻአላ ይጋብዛል ይላል። ሚስቱና አንድ ቀን እራት እንውጣ እስኪ ጋብዘኝ ስትለው ባክሽ ገንዘብ ምንድን ነው ገንዘብ የረከሰብኝ መሰለሽ ይላል ሚስቱ። ሱብሓነላህ። ይሄ ሰው ያንን ሌሎችን ወንድሞችን የሚጋብዘው ለአላህ ነው ወይ የሚለው ላይ ጥርጣሬ ውስጥ ይከተናል። ጥርጣሬ ውስጥ ይከተናል። በጣም ከባድ የሆነ ጥርጣሬ። ስለዚህ ሁለት ፐርሰናሊቲ ነው የሚሆነው። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲስ ላይ ነገሩን ምንድን ነው ኸይሩኩም ሊአህሊሂ፣ ከእናንተ ውስጥ ኸይረኛ የሚባለው ለቤተሰቡ ጥሩ የሆነ ሰው ነው። ስለዚህ ለሚስቱ ለልጆቹ ለቤተሰቦቹ የሚሰስት የሆነ ሰው ግን ውጪ ሲወጣ በየቦታው በየምግብ ቤቱ ካልጋበዝኩ ብሎ እጁና ያዙ ልቀቁኝ ኮቶም ያውቃል። እንደዚህ አይነቱ ሰው ሚስቱ ጋር ሲመጣ ግን ተጣልተው በዘይት በሽንኩርት በምናም ተጣልተው ሲመጡ ያሳፍራል በጣም። ከዛ አይነቱ ሰው ጋር እንዴት ብለን ነው የምንገባበዘው ወንድሞች አይነች? ስለዚህ እንደዚህ አይነቱን ፐርሰናሊቲያችንን ልንፈትሸው ይገባል። ለአላህ ሲሆን ቁጣችን የእውነት ለአላህ ሲሆን ሁሌም አንድ አይነት ነን። ከዚህም ጋር የምናደርገው አንድ አይነት ነው። ከዚህም ጋር አንድ የሆነ የአላህ ጉዳይ ተነክቶ ተቆጥተን ከሆነ ያ ነገር ሲስተካከል ወዲያው ልባችን ወዲያው ይስተካከል ለአላህ ከሆነ። ለዛ ነው ነቢዩ ሙሳ ዓለይሂ ሰላም ሃሩን ላይ እንዴት እነዚህ ሰዎች እንደዚህ ጣዖት እስኪያመልኩ ድረስ ትተዋቸዋለህ ብለው ተቆጥተው فأخذ برأس أخيه يعني يجره إليه لا تيمون يبوتته شنكلاته نيزو كذا هارون من ألا تشوف مكناتنا قرر يا موسى يعني النزي فلا تشمت بي الأعداء ألا تشوش إيايون وهم النس فيك أتاوار دي النسونا تشو يعني موسى عليه السلام كمن تعتبه فيك كثنا نقرقوا تشو انقل لألن بلون أسرار تويوه هارون عليه السلام النهرين ለህይወቴ ፈራሁ። እንደገና ደግሞ እነሱም ተበታትነው በኋላ አንተ ስትመጣ ፈረቅተ በይነ ቀውሚ፣ በእነዚህ ህዝቦች መሀል ልዩነት አምጥተህ ህዝቦቹን በትነህ ጠበቀኝ እንዳትለኝ ፈርቼ ነው አንተ እስክትመጣ ድረስ እነሱን አቀፌ እንደ ከነጣዖታቸው ቁጭ ብዬ አየኋቸው አለ። ስለዚህ ጥሩ ምክንያት ሰጠው ማለት ነው። ወዲያው ነቢዩላህ ሙሳ እንዳለ ታውቃላችሁ፣ ቃለ ረቢ ግፊርሊ ወሊ አኺ፣ ወዲያው ለእኔና ለወንድሜ ማረን ብሎ ዱዓ አደረገ። ሱብሓነላህ። ይሄ ነው እስልምናችን ላይ የምንማረው።
የነብዩ ሰለላሁ ዐለይሂ ወሰለም እኛ ከአቢይ አህመድ መምጣት በፊት ይቅር መባባለን ተምረናል በቁርአናችን ላይ ሱረቱ ዩሱፍ ዐለይሂ ሰላም ያ ነብዩላህ ዩሱፍ ኩመሉ ኩመሉ እገቡበት ጉርጓን ሶስት ቀን ኮዋሉ ነጋዶች መጡና ውሃ ቢከጅሉ በገመዳ ብተው አፎሌ ቢጥሉ ተለጠሉና ዩሱፍን ብቀለላቸው ዩሱፍ ዐለይሂ ሰላም ጉርጓዱ ከዚህ በኋላ ቀበሮ በልቶታል እርሳው ብለው ለአባታቸው ነገሩ ያን አይነት በደል ሰርተውባቸው ሱብሃንአላህ ነገሮች ግን ከዛ በኋላ አስቡት ነብዩላህ ዩሱፍን ዐለይሂ ሰላም ከጉርጓዱ አውጥተው ለግብጽ ነጋዴዎች ሸጧቸው የግብጽ ነጋዴዎች ለንጉሱ ሸጡት ሁለቴ ተሽጧል ከዛ በኋላ ነብዩላህ ዩሱፍ ዐለይሂ ሰላም እስር ቤት ውስጥ ማቋል በንጉሷ ሚስት በደረሰበት ሌላው ወንጀላ ይሄን ሁሉ አሳልፈዋል ከዛ ወንድሞቹ ግን መጡ እስከ ቤተ መንግስት ድረስ ሲመጡ ህልሙ ተረጋግጦ ሁሉም ለሱ ሲወርዱለት የሰላምታ ስጁድ ራሳቸውን ዝቅ ሲያረጉለት ምን እንዳለ ታቃላችሁ ያ አላህ ወላሂ ከዚህ የበለጠ እኔ የይቅርታ ልብ የይቅርታ መንፈስ ወላሂ ከዚህ የበለጠ ለነማር የትም አንችልም ምን እንዳለ ታቃላችሁ ሚን ባዕድ አንዘገ አሽሸይጣኑ ቢኒ ወበይነ ኢኽዋቲኒ መጀመሪያ እናንተ እንዲያርጋችሁኝ እንዲያርጋችሁኝ ላለ ማለት ነው በመሐከላችን ሸይጣን ይሄን ሁሉ ሰርቶብን ብሎ ጉዳዩን በሙሉ ለማን አስረከበው ለሸይጣን አስሙት ሸይጣን ነው ይሁሉ ያረገው ብሎ ለሸይጣን ሰጠው ጉዳዩ አንደኛ ሁለተኛ በጣም የሚገርመው የቁርአን በላጋ እንደዚሁ የዩሱፍ ዐለይሂ ሰላም እዛ ላይ ትልቅነት የሚታይበት ምን አለ من بعد ان نزغ الشيطان بيني وبين اخوتي مجمر راسنا تقدم شيطان اني لاينا ان انت لا تجاوبوا يوسف لا شيطان منه ما يتجاوب جن سميتاچون لمطبق هي يعني بنينا راسنا تقدم سبحان الله القران لا بتعرف انه يغرم يا قران بلاغه يا قران ليونت يا قران يغرم يونه اغلالص ماله يهنن قران يميودسو يهنن قران يقراس እንዴት ብሎ ነው ከዛ በኋላ ከሆኑ ወንድሞቹ ጋራ የውሸት እርቅ የሚያደርገው እንዴት ብሎ ነው ይሄን አይነት ቁርአን የሚወረደበት ሰው እንዴት ብሎ ያንን ሁሉ በደል ገደል አስገብቶ ነብዩላህ ዩሱፍ ዐለይሂ ሰላም ወንድሞቼ ላ ተስሪባ ዐለይኩም ልየውም ይግፍሩላሁ ለኩም ከእናንተ ከዚህ በኋላ ምንም የሚጠበቅ ነገር የለም ወቀሳም ክስም የመሳሰሉት ነገር የለም ከዚህ በኋላ እና ችግር የለባችሁም ኑ አላቸው ስለዚህ ከአላህ ጋር ሱብሃነሁ ወተዓላ ልባችንን ሰላማዊ ማድረግ ስንል ከሽርክ ከመሳሰሉት ብናን ብለናል እርስ በርሳችን ደግሞ ባለው ግንኙነታችን በተለይ ቁጣ አምጥቶብን በሚያስነሳው የሆኑ ችግሮች የመኮራረፍ የመጨቃጨቅ አንዱ አንዱን የማማት ጎራ ነጥሎ ከዛ ለብቻ ለብቻ ቆሞ አንዱ አንዱን በሚያሳቅቅ መልኩ መቆም ሰላም ሊለው ሲበጣ ደረቱን ገልብጦ ማለፍ አፍንጫውን ነፍቶ አካባቢው ላይ ላሉ ሰዎች ምናምን ከሱ የተሻለ መሆኑን ለማሳየት ሊደረግ ጥረት እነዚህ ነገሮች በሙሉ ወላሂ ዋጋ የሌላቸው ናቸው ዋጋ የሌላቸው ርካሽ ቆሻሻ ነገሮች ናቸው በሙሉ ግል ይባላል حسد حقد يلب طلعتشاوت እንደነዚህ አይነት ነገሮችን ተሸክመን ከዛ በኋላ ስለ اخዋ ስለ ወንድማማችነት ስለ አንድነት ስለ ምናምን የሆነ መድረክ ላይ ሲመቻችልን ስናወራ አሳፋሪ ነው በጣም አሳፋሪ ነው ስለዚህ ፍታችንን ሁሉ ጊዜ ለጣላት ነው ሌላው ቀርቶ ነብዩ ሰለላሁ ዐለይሂ ወሰለም ይላሉ اننا نبوش ይላሉ سبحان الله الله مكوساترن ፈላቱ ወላ ተሰዕር خدك للناس በሰዎች ላይ ፊትህን አታጨፍግገው يعني ጉንጭ እንዲሆነ ማይሆን ስሜት እንዲታይ ለሰው አታድርገው የሚለውን የቁርአን አያት ተከትለው فاننا نبش في وجوه قوم وقلوبنا تلعن አንዳንዴ ልቦቻችን የሚረግማቸው ሰዎች እንኳን ቢሆኑ ፈገግ ብለን ለማሳለፍ እንሞክራለን ይላል صلى الله عليه وسلم አንድ ጊዜ አንድ ሚጠሉት ሰው መጣ ሚጠሉት ሰው ቤታቸው መጣ ምናሉ ቢስ اخو العشيره በጣም ተናደው ነውሳቸው ይሄ ምን አይነት የተረገሙ ህዝቦች ከነሱ ውስጥ የሆነ ሰው መጣብኛ ገምታቸው ማለት በጣም ጥሩ ያልሆነ ምንድነው ሰው መጣብኝ ለማለት ነው ምን አይነት ቢስ ማለት መጥፎ የሆነ ሰው መጣብኝ ለራሳቸው ነው ይሄ ያለው ግን እንዳጋጣሚ ቺን ሲተነፍሱ አይሻ ነበረች ጓዳ ውስጥ ሰማቻቸው
በመንጋረጃ ጀርባ አልሰማችኝም ብለው ነበር ይሄን ያሉት። ከዛ በኋላ ይህ ሰው ግን ወደ ቤቱ ሲመጣ ግን ምን አለች? ሐሸለሁ ወበሻ ቆሙና ፈገግ ብለው በደንብ ቦታ ለቀውለት ምናምን አረገሉ ሰለላሁ ዐለይሂ ወሰለም። ለዚህ ሰው በጣም ገረማትና አይሻ ረዲየላሁ ዐንሃ ቆይ አለች እንግዳው ከሄደ በኋላ ያ ረሱላህ እች ዝም አትልም አይሻ እና ያ ረሱላህ قلت كذا وكذا ይሄንን ያልክ ሰው ከዛ ሲመጣ ደግሞ ሐሸሽተው በሸሽ يعني በጣም ለቀቅ ብለህ በደንብ ተቀበልከው ምንድነው ሲራስ ነገሩን እስኪ አስረዳይ ያ አኢሸቱ متى عهدتني فحش መቼ ነው እኔ ሰው መጠላውም ሰው ቢሆን ለሱ አስከፊ ሰው ሆኛ ያየሽ መቼ ነው መጥፎ ነገር መጥፎ ፊትም ለማሳየት እኔ ጋር ያ ነገር የለም ማለት ነው። ስለዚህ ይሄን ባህሪያችንን ካረቅ ነው በስ ለመግባባት ለማውራት ያን ሰው ለማወቅ ያ ያጠፋውንም ጥፋት ምናልባት አስቦስ ነው አላሰበው ለማወቅ ይረዳናል። አለበለዚያ ግን በጣም ማይላችንን ካረቅ ነው ከሱ ጋራ ግንኙነታችን መጀመሪያውኑ ካሶገር ነው ከሱ ጋር እንዴት ብለን ነው እናወራው? እሱም ሌላ ነገር ያስባል። እሱ ሁለት የጣሉ ወንድሞችን አገኘዋቸው ነው አወራቸው። ምን ይሉኛ ምን ይለኛል? አንዱ እኔ ጠጋባልኩት ቁጥር እሱ ነው ሸሸኛል። አንዱ ደግሞ አይ እኔ ጠጋባልኩት ቁጥር እሱ ነው ሸሸኛል። ሁለቱም ይፈላለጋሉ። ሰላም አለች በእንዳላሉ ግን ሱ አዘን ማከላቸው ያለ መጥፎ ጥርጣሬ ግን እና ሸይጣንን አሸንፎ መጥቶ ማቀፍ ግን አልቻለም። ስለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም احسنه الذي يبدأ بنفسه አንዱ የጀመረው ቀድሞ የጀመረው እሱ ነው خيرኛ ብለዋል። ስለዚህ ቢያንስ ይሄን አይነቱን አንዳንዴ ግርግዳ በመሐከላችን ኢንሻአላህ እናፈርሰው። አሁን ብዙዎቻችን በተለይ ግንቡን እናፈርሰው ብሪጁን እንስራው ተብሎ በአብይ ዶክተር አብይ የተደረገው ጥሪ ስናራግብ ነበር ሁላችንም እና ግን ለራሳችን በተለይ እንደ ሙስሊም በህራዊ መግባባት ምናምን ተብሎ አንዳንዴ ሲወራ አንዳንድ ነገሮች ምናምን እንለጥፋለን ፖስት እናረጋለን ምናምን ግን ራሳችንና አጠገባችን ከሚስታችን ጋር ችግር አለ። ራሳችንና አንዳንዴ አጠገባችን ከወንድሞቻችን ከጎረቤቶቻችን ጋር ችግር አለ። ስለዚህ መቼ ነው ለማን ነው ብንዋሸው? ይሄ አላህ ፊት የውም አልቂያማ ስንመጣ ትልቅ የሆነ ሁለት ፐርሰናሊቲ ይዘን ቀርበን ምን ነው ታጫረብረው ነው ማለት። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም ان الله لا يحب ذو الوجهين بلوال ሁለት ፊት ያለውን ሰው አይወደውም አላህ ብለዋል። ሁለት ፊት እዚህ ጋር ሲመጣ ሌላ ነው እዚህ ጋር ሲመጣ ሌላ ነው። ስለዚህ አላህ ይጠብቀን ከእንደዚህ አይነት ሁኔታዎች በተቻለ መጠን ነፍስን ከዚህ አይነቱ አንዳንድ አልባሌ ነገሮችን በማጽዳት ራሳችንን ከፍ አድርገን ወላሂ እዚህ ዱንያ ላይ ተዋረድ ችግር የለውም ሰዎች እንዲያረጋ እንዴት ዝቅ አለ ተናነሰ ስለፈራ ነው ምናም ሊሉ ይችላሉ ለጊዜው ግን ወላሂ አይደለም። መጨረሻ ላይ አንተ ለክብር ምታገኘው ይወጣል። ሁሉ ነገር ቀስ ብሎ ሀቁን ያቀዋል። ያ ሰውየውም ለካንዲ ነው ይላል። ነቢዩላህ ዩሱፍ ጋር የቀረቡት ወንድሞቹ ምን ያህል ነው የሚያፍሩት ምን ያህል ነው የሚሸማቀቁት አሰባችሁ? ያኔ በቃ እነዛስ ነቢዩ ሰለላሁ ዐለይሂ ወሰለም አዛ ሲያደርጉት የነበሩ ሰዎች ምንድን ያሉት? አንተ እርሃም ያሉት በቃ አንተ አዛኙ አንተ ነህ በቃ በአንተ እጅ ነው ያሉት። ስለዚህ እንደዛው ይህንን አይነት ስሜቶቻችንን ከቁጣ ከተለያዩ ነገሮች የሚመነጩ የሆኑ አልባሌ የሆኑ መጠላላት መጠላለፍን በተቻለ መጠን ልንገድባቸው ይገባል። ይህንን ቀልብ ይዘን አላህ ፊት ሰላትን ሐጅን ይዘን ብንሄድ ዋጋ እንደሌለውና በጣም አደጋ ላይ ልንወድቅ እንደምንችል እንሻአላህ ለማስጠንቀቅ ነው ራሴንም ሁላችንም እንሻአላህ። እና በማንኛውም ሁኔታ ያው ከራሴ ብጀምረው ደስ ይለኛል። በማንኛውም ሁኔታ በንግግርም አንዳንዴ ሙሐደራም ላይ ምሳሌ ሰጣው ነው እንደ ሚልም አለ አንዳንዴ። ስለዚህ እንደዚህ አይነቱ ምናም በሙሉ ለአላህ ብዬ እኔ ማንንም ሰው ላይ አልሐምዱሊላህ ልቤ ውስጥ ምንም እንትን የሆነ መጥፎ የሆነ ነገር የለኝም አልሐምዱሊላህ። እና አላህ ሱብሓነሁ ወተዓላ ይጠብቀን ከዛ አይነት አፉ በሉን አፉ ብያለሁ ኢንሻአላህ በኔ በኩል። እና አፉ ንባባል የእውነት እንተቃቀፍ የውሸት አይደለም። ግልጽ ነው ጋፕ ያለው አለ ለሀብታም ይደረጋል ለደሃ አለ ምናም ብሏል አንዱ ሰላም ተወራሱ በጣም ልዩነት አለው። ላመደረሰው ላመደረሰው የተለያየ የሰላምታ አሰጣጡ ራሱ በጣም ደረጃ እየተሰጠው ሄዷል። አሁን ኖ ለሁሉም ለቀቅ እንበል ለቀቅ ምን ችግር አለ? والله ሰላም ትሆናለህ አንተ እዚህ ዱንያ ላይ ጤናህም ጥሩ ይሆናል ፊትህም ፈታ ይላል። ዶክተር ዘኪ ሸሪፍ የነገረን አለ ምንድነው አንድ ሰው ለመቆጣት ለመናደድ የሚጠቀመው የሴል ብዛትና ለመሳቅ ለመደሰት የሚጠቀመው የሴል ብዛት በጣም ትልቅ ልዩነት አለው በጣም ትልቅ ይሄኛው ይሄ ለብቁጣትና የሚጠቀም በጣም ብዙ ሴል ነው የሚጠቀመው።
ስለዚህ ቶሎ ያረጃል ቶሎ ፊቱን ጨማለላል ቶሎ ስለዚህ ፈገግ ለማለት ምንም ብዙ ነገር አያስፈልገው እና ጤነኛ ይሆናል ፈታ ይላል ራሱን ያዝናናል ብዙ ነገር አይደለም ስለዚህ በተቻለ መጠን ያን አይነት ስሜት ለዚህም ነው ያቺን ስሜት እዚህ ዱንያ ላይ ያልቀመሰ ሰው አኺራ ላይ ላይቀምሳት ይችላል ወአለ ኢብኑ ቀይም ረሂመሁ በጣም ከባድ ነው ምክንያቱም አላህ ከዋለልን ትልቁ ውለታ የመጨረሻ ማደርጋት ነጥብ ቁርአን ላይ ሲጠቅስ ሚለ አላህ ሱብሓነሁ ወተዓላ الذين امنوا وعملوا الصالحات لا نكلف نفسا الا وسعها قال بوهالا جنتي جبال خالدين فيها منام قال بوهالا من على الله سبحانه وتعالى ونزعنا ما في قلوبهم من غل سبحان الله كلبوناچو üst የነበረውን መቃቀር እንፍቀዋለን ይላል በቃ ጀነት üst ከተሰጠን ትልቁ ኒዕማ የመጀመረው ሰው አለበለዚያ የተጣላውን ሰው ጀነት üst ብትታየው ምን ልትሆን እዚህ እንትላለ ማለት ነው ገልጽሩ ስለዚህ እዚህም የሚለው ስሜት እንዳይፈጠርብ ያንን ልብህን አጥፍቶታል ዴ አንድ ሴት አንድ ጊዜ ምን አሉ ጀነት üst ሚስቱ ይወደዱ ሚስቶች ወይ ለባልና ሚስቱ ጀነት üst ምናምን ምናምን ሲል ምን አሉ ምን አለቻሉ ሴት ይው አረ ጀነት ይቅርብኛለች ለምን ባሉ ያቀጥላት ነበር እና አሁን ደግሞ ጀነትም እሱን አግኝቼ እሱ ጋር እንደገና ልቃጠል ነው ያለች ኖ ያ የጀነቱ አህዋል ሌላ ጀነት ላይ ወንት መጥበት ወቅ ልብን አላህ ስብሐነ ወተዓላ ያጸደዋል ስለዚህ ወነዘዕና ኢላ አላህ እናወጣዋለን ማፊ ቁሉብሂም ሚን ግል ከዛ ኢኽዋናን ዐላ ሱሩሪ ሙተቃቢሊን ከዛ ወንድማማች ሆነው በየ ዙፋናቸው በየወንበሮቻቸው ይገናኛሉ ለ የሆነ ወንድም ትዝ ሲል ኦ መሐመድ ምንድነው ስትል ያ አላህ ስብሐነ ወተዓላ ጠገብ ያመጣ ያ ጎረቤቴ ያ ወንድሜ ያ ብርሃን ስትል ያ ኢዛኔ ሰላም ፋውንዴሽን ሙዲሮ ነው ምናምን ሲለን የነበረው እሱ ሲያለ አላህ ትዝ ሲል ያመጣልሃል ይሄን ህይወት ማይናፍቃል ወንድሞች ነብዩ ሰለላሁ ዐለይሂ ወሰለም ሰሐባዎቹ ይመሳሰሉ እዚህ ግን በግል ሞልቶት ነፍሱ በዛ ምክንያት ከተቀጣ ሰው ይወጣ ማለቃ አላህ ተበቀ ወሰለ اللهم على سيدنا محمد وعلى اله وصحبه وسلم وجزاكم الله خيرا السلام عليكم ورحمه الله وعليكم السلام ورحمه الله وبركاته